آية هولت أدم ناهيوان تشيناوي بيهونو نورو اسكاون درس جنتوس بنور النبر مكنياتهم دمو ازابلس فريون تتاو ابابو ليوالو تنبر هيا سوست مقابي سلا دمو سيناقرو ابزانيو يافريكا وطات دمو زيوتاكن دورو يبالال بماغستو دمو سيقودر يدورو تيتيونو ننقلالي بالال بكتايو كان دمو زو يبالتا سيساسا دمو يدورو مقبو تشيونو تن باقولو ناقب سي مقبال بتكتايو كان دمو زاتشو سي مواتت دمو راساچو دورو يهونونا ميبلوتن فلگا وديا ودي بموازن گيزياچو نيتفالو 24 تمرت بيت هابتم ميارگاچو كمسلاچو زك بلاچو ياستمارياچون چاما تملكتو 25 ሁሉ ፎቶዎችን በደንብ አጽዳ ዛሬ ቂጥን የጠረክበት ፎጣ ነገ ምናልባት ፊት ልጠርግበት ይችላል 26 ካካል ክፍላችን ጭንቅላታችን በጣም ድንቅ ነው በቀን 24 ሰዓት በአመት 365 ቀናቶች ከተወለድክ ጀምሮ بفكر اسكتوات كدرس بتقادي سرع كازيان بوالا موني النتي جمرا هيا سبات كاند سو بلاي متافكر كونا وستيه اللو لبس ايون ميموري كاردنو هيا سمنت سيتوش بمولو يا ايرس مداني تسكي جنج درس يا قبرس قاقي يونا تنفل سمن بلو بيامس ونورو واندوش بسالاسا كاناتوست مداني تون باقا نيوز نبرا هيا ستين سيت لج قولت تونم جنسو چوانم پانتوانم براسوا فكاد باندك زي كاولك اچل واندمي كوندوم تتكام سلاسا يراس تداري يالي كتماري سيتوش غا موتات دسن بيلكونا لميست يونيفورما سفالات سلاسا انت ببال فامنت فالانتين دي لميست ودست وطا غستة سوتستون تكبلا انتن ما مسك نبت كالاتا تو كالاتش واندمي بزين يومت فالانتين ديكشنري غزالات سلاسا خولت اهتي بالش كبزو سيتوش غا چيتي يارغا بشندونا كا وكش يدشن دات چكا جاكيو راسشن بمار رغاقات سلكون تكبلاش سيوي رغا چون سيتوش سما چون غلبابجي بلينن ودا سلام بيتين ودا سيفن كازان بوالا تيكست وي مسكي دولي لا چو تبكش هوني تاون بوناشن يتتاش بمزنانات من ملك تجلش سالا سوست عملاك مرت ثميرا مارينو مكنياتم كون دل جغودي ناتن دوستو دمس ماغوا لاود سپیکر فتروا سالا سارات افريكا وست امي كبرو بچن يو ماستنگا گيا باتري لاو ميلو بچان سيث لج لبو كتسبرا نگرگن አልጋሌ ሲበዛ ጎበዝ ከሆነ ወንድ በላይ ግራም ያጋባት ምንም ነገር የለም 36 ሙጋቤ ዓለም አፍሪካን በድላታለች ይላል ከአውሮፓ አንድ ነጭ ወደ አፍሪካ ከመጣ የውጭ ዜጋ ይባላል ከአፍሪካ ደግሞ አንድ አፍሪካዊ ወደ አውሮፓ ከሄደ ህገወጥ ስደተኛ ይባላል በግሩፕ ነጮች ወደ አፍሪካ ከመጡ ቱሪስቶች ይባላሉ በመተኩ ብዛት ያላቸው አፍሪካውያን ወደ አውሮፓ ከሄዱ ሪፊውጂስ ስደተኞች ይባላሉ ነጮች አፍሪካ ውስጥ መጥተው እናንተ የነት ሄድት ፎርፋቹ ነው አረ አይደለም ፎርፋን አይደለም ታዲያ ምን እሺ ማርጦ ያስገቡ ማርጦ ያስገቡ እና በእኛን ግን ያስወጡናል ስላሱ ሰለሰፋላችሁ ነው አዛገለም ዲያላ እ ቀይ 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 ምንድነው ማለት አሁን ታዲያ ደክላስ አገቡ አረ አስገቡንም ለምን ይመጡናል ሴቶቹ ምናምን እየመረጡ ነው የሚያስገቡ ምኖቹ አስተማሪዎቹ ምን ማለት ነው ባለጌናቸው ማለት አልገባኝ አይ ምክንያታቸው እናንተ ላይ ያባረሩ በመክንያት ምንድነው በመክንያት በ500 ብር የምን 500 ብር 500 ብር ክፍያ በቃ ኢትዮጵያን ህዝብ የሆነ ነገር አስተይት ጠይቋሽ ወይ ኢትዮጵያማ የረዳ ነው መንግስት እኮ የረዳ ነው እነሱ ለራሳቸው ነው እንዴ ከአንድ ሰው 500 ብር የሚቀበል መኪና ሊገዙበት ነው አይ በቃ ለማንኛውም እኔ ሰጣቸዋለሁ ከጊዜ በኋላ ያ ሀብታም ሰው ነው እንዴት አይነት ታምር ነው የወረረን ዘንድሮ ያላንቻለሜ ሶሎላ ተዳያ ስትኔ ናናይ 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 ሁላችንም እዚህ ጋር ያለ ነው ውስጣችን አሯል ሶሎላ ተዳያ ስትኔ የከሸፈ ተውልድ እኮ ነው ያለ ሶሎላ ተዳያ ስትኔ ከተማው ለቅቄ ኢትዮጵያ ውጪ የሆነ ቦታ ይሄዳለሁ ሶሎላ ተዳያ ስትኔ ኦራባ ሰማአ ጌታ ሆይና በቃ እሳለኔ ብዬ እንደዚህ አይነት ሰው ታዲያ መቆንጠጥ የለበትም እንደዚህ አይነት ሰው ታዲያ ዱቄት መሆን የለበትም ኮለኔ ብዬ
ማንትዬ አረጋግጅ ያለም እስቲ ወን በል ማክሽ አብጂ ወን በል እኔ ኮለማንትዬ አርፈሽ ቁጭ ትብርት ቤት ሂጂ ምን ልሳረገባቸው ነው እስኪ ዛሬ ደሞ አብረን እንስፈን አረንጓዴ እናንተ ነው ነጩን እንላለን መውደድን ነገርያት ዛሬ ቢወጣልኝ ምን አለ እንደሰው ተሳክቶልኝ ልቤ ሰላም በዋል መውደድ መዋደዱ ከሆነ ሚስጢሩ አይሻለኝ ሞይ ግልጹን መናገሩ እሺ እንዳልክ ላዝናና ብዬ ጋርድ ያለበት ቤት ይዞ ሄድ ለካስ አባባ ገና ቡን ብሎ ቤት ተቀይሶ እንደሆነ አላቅም ከጋርዱ ጋር ተጣልቶ ከደዲቱ ሰባሳ እሚገርም ቦክስ ሲመጣ ጠላለ አርጉኛል ብድግ ብዬ ሰ ለካ ሸሾፎ ምንድነው ፓውዛው ነው እድም እኮ ገስተሽ የመጣሽው ካርድ አልሰራለኝ እ እማ ደግመሽ ሞክሪ እስቲ እኔ ጋር እኮ ሰርቷል እሺ እስቲ እንዳልካቸው እሺ እንዳልካቸው አሁን አንድ ጥያቄ ጠይቃለሁ ከመለስክልኝ ሸልማለሁ እሺ እሺ የኢትዮጵያ የመንግስት መቀመጫ ቤት የሆነው ቤተ መንግስት የት አካባቢ ነው የሚገኘው ደቡብ ኢትዮጵያ ፕሬዝዳንት በአሁን ሰዓት ማን ነው እዝጋብር ናቲ ውረድ ስለ እግዚአብሔር ውረድ ችግሬን እንፈታለን ችግሬን መንግስት ያያዋል ህግ ያያዋል አይ ዘመን ባደለው ሹመኛ በቀጥሩ ፈቃጅ ከልካዬ ወንድም ያንገቱን ደፍቶ ተንቀንጥሏት ባዬ መጣሁኝ ቢሳነኝ መዋል ማደሩ ያለኝን ቋጥሬ ላኩኝ ይኸው ነው የወንድም ግብሩ ርሃቤ ያደከመኝ በታጠፋ እንጀቴ እውቀት ፈለግኩ እንጂ ኃይል ነማጀቴ መች ሞላልኝና ሊጠነክር ጎኔ ተመስ በተዋዳሪ ደረሰንኝኔ ሰው የለህም ብሎ እንደ እንስሳ ናቀኝ ዛሬም እንደ ትላት ደጋግሞ ረገጠኝ ነገም እንደ ዛሬው ሲሆን ይታየኛል አባት የሌለው ልጅ ፊት ይሰጠኛል አማራ ተነስተሽ ሐረር እስክትገቢ የትኛውን ቦታ ልትረግጭ ትችያለሽ ጀሞ ምን ጀሞ አንቺ ረፍት አባባ ተስፋዬ ተረት ላይ ማን ይነሳል አባባ ተስፋዬን ታውቂያቸዋለሽ አትረስኩባቸው ኢታዋቂ ወንድ ኢትዮጵያዊ አትሌት ባር ማን ቀደሰ ነው ሲሙ ደደብ እንደ አንተ አረባካን ብርቲ ሏሞ አራሶ ተዋበል ማን ቀደሰ ነው ሲሙ ጠፋብኝ በታባጋት አንድ ወስፌ አንድ ሲባጎ ማን ቀደሰ ነው ሲሙ ችጋር ያሰናብ
ስማ ደግሞ አንተ ወይ የጎንደር ልጅ ነህ እንዴ? አረ በእናትሽ እኔ አዲስ አበባ ልጅ ነኝ እንዴ? እና ፌስቡክ ላይ ምን ብለን ይጻፍከው? ምን አልኩኝ ደግሞ? ጎንደር ብለህ አልጻፍከው? ጀንደር የሚለው ነው ጎንደር ያልሽው? እኔ ነገር ሆኜ ነው። አረ በእናትሽ እኔ በቃ መሮኝ አይደል? አንተስ ጀመር እንዴት እንደዚህ ወደቀው እንድትመጣለህ? ስማምቴን በእናትሽ እኔ ክብድ ነው ያለኝ እንዴ? እኔን ታናሽት ሜላት ናታያትም እንዴ? እና እሷን ሳይ አንዴ እንደዚህ አይነት ተጠቀመው ነው አንተ ተረጋጋ ቆፍጠን በል ወንድ ልጅ አይደለ እንዴ እስከዛሬ ያልተገረስኩህ የት ነበርኩ ወይኔ ምንድነው አረ ቄራ ነው ለምሳሌ አንተ ደደብ ቡሽካ ምን አባ ነው እንዴት ልታረጋኛለህ ደደብ ሲስተር ተረጋጋ በቃ አንዴ ተፈጥሯል ሲስተር አልቻልኩም ከዚህ በላይ ዶክተር ትንሽ ብቻ ነው ቀረሽ ቡሽ ግፊ ግፊ ትንሽ ብቻ እንኳን ደስ አላችሁ ሴት ልጅ ነች ተመስገን ስንት ሰዓት ነው ዶክተር ከሌሊቱ 9 ሰዓት ደሞ አንዴ እንዴ ወይ ደስ ይላል እና ከመወለዷ ከሌሊቱ 9 ሰዓት ከመጣች ስታድግ ደሞ ሳሉ ያነጋች ለትመጣ እኮ ነው ትራሻ ማሪያች መች ለብሳ ወቀች እኮ ገና ልጅ እኮ ነች ልጅ በልጅነቱ ነው መቀጣት ያለበት ዶክተር አንተ አልገባም እንደዛ አይደለም እኔ ከሞኝ ባል ጋር መኖር አልችልም በቃ ፈታኝ እኔ ከልጄ ጋር ነው መኖር የምፈልገው ፈታኝ እኔ ካንተ ጋር መኖር ታጋብቻለሽ እንዴ ፈታሻለሁ ልጅቷን ግን ወስጄ እኔ ነኝ ማሳድጋት የኔ ልጅ ነች ትቀልዳለህ የኔ ልጅ ነች 9 ወር ሙሉ አመጪ የወለድኳት የኔ ልጅ ነች አምጣት እንዳንቺ ባለጌ እንድትሆን አልፈልግም ስትሪፐር አምጣት ብያለሁ አንተ ልቀቃት ጡጦ ራስ ልቀቃት አምጣት የኔ ልጅ ነች እኔ ነኝ ማሳድጋት አምጣት ትቀልዳለህ አምጣት እኔ ግን እንደምትወስጃት በምን እርግጠኛ ነሽ እኔ ነኝ አመጪ ብየወለድኳት እኔ ነኝ የኔ ልጅ ነች እሺ እሱን ልክ ነሽ ቆይ ዶክተር ኤቲኤም ቦታ ሄደ ካርድህን ከተ ብር ስታወጣ ብሩ የማሽኑ ነው ያንተ ነው አያገባኝም አምጣት ልጄ ነች አምጧት ልጄ ነች ምን እንዴ ምን ይዛት ልትሮጥ ምናምን እንደውም ሰራትሽ አልፈልግም ጥርግ በሉልኝ ልጅ ማምረቻ ማሽኑ እኔ ጋር ነው እንደሱ አይነት 50 ወልዳለሁ ያው እኔ ጋር ነው ማምረቻ ያለው እኔ ጋር ነው ኧረ ደንስ ሶፊ ለቤት አታዋርጂኝ ተይ እኔ ጋር ነው አንቺ ውሻ ከማን አባቱ ጋር ስማግጭ ነበር ማን አባቱ ነው የታለ አሳይ ለምጪ ዘርቤ እንደው ማለት ማን ነው እንደው የታለ እንዴ እርሶ ነው እንዴ ችግር አለ አለቀዬ አንቺ የታለች እንዴት ነው አስተሰቻቸው ጨረሱ እንዴት ነው አለቀዬ ጨረሱ እንዴ አልጨረስኩም አሁን ጻፌ ጋር እጄ ጨርሳለሁ አንተ ግን ከስራ ተባረሃል እንዴ እንጀራይስ ልጆችስ በምን ላሳድጋቸው ነው ያንተ ልጆች ከኔ ስሜት አይበልጡም እሱም አቃሉ አይበልጡም እኔም እኮ ሰርቼ ሲያምርባት ነው እርሶም ይማግጡት አረ እንደዚህ ዞር ባክ አለቀዬ ጨርሻለሁ እስቲ አሁን ደሞ ቲክቶክ ላይ ሴት ለሴት ጋር መተኛት ለኔ የመጀመሪያ ጊዜ አይደለም እንግሊዘኛ አትችም ግን አማርኛ ለመርሳት ትሞክሪያለሽ ለምን አንባዳ ወላሂ العظيم يو ارجي dont say this to me والله يو ارجي ለምን አንባዳ lesbian homosexual how can I describe you teach you some like አይተሽም አታውቂውን አይነት ነገር አሳይሻለሁ ቀንዴ ሰሚያ ሩጊት ቀንዴ አየ ጌታ በዚህ ተንሳማ ብዙ ሳይመጣብን አይቀርም ይሄው ገብቶሻል ተነክተሽ አታውቂም ህዝብህን አድን እንደ ወረርሽኝ ልናልቅብህ እኮ ነው በዚህ አይ ቲንክ ባልሽ እላይሽ ላይ ሲመጣ ጋዜጣ ነው የምትከፍችው ከየት ነው የመጣው ትላለች ባልሽ እላይ ላይ ሲመጣ ንካኝ ደፋን ደከመን ጣርን እንዴ ይሄ እኮ ጭንቅላት ማለት ሞባይል አገድ 3000 ብር 4000 ብር ከፍለ አታስከፍተው አስጮኸኝ ጨመቀኝ ብላኝ ነው ማለት ጌታ ሆይና በቃ ሌላ ምንም ኮመንት በቃ ጨርሰው እኮ ነው ያሰው ጌታ ሆይና አይ መጨረሻው ዘመን የሚለው ቆራንተን ይላንተ ብዬ ቦር ይሁሉ ወጭ ያወጣው በዛ ላይ የግል ያስተማርነ ይቆ ያሁን አንድ ጥያቄ ጠይቃለሁ መልስ ፈጣን ነው መሆን ያለበት አንድ ሲደመር አንድ ስንት ነው ፈጣን ቤት ኳስ ወተነኒ
ይማርሽ ፍቅረኛልኝ አባት ፍቅረኛ ፍቅረኛ ናና አርዳት እንግዲህ ዴዳግሻ እንዴነሽ እንዴነሽ አዳር እንዴ ነበር ማለት ኧረ ተውኝ ሁለተኛ ልጅ ቷን አይኗን ማየት አልፈልግም እንዴ ምን አይኗን ማየት አልፈልግም ምን ነው ደግ ወገብ እስኪ ከተቀጣ ብርግፍ ብዬ ምን ብትለኝ ጥሩ ነው በጣም ታሳዝናለህ ኢንዶሚ ራስ እኮ 3 ደቂቃ ይቆያል አትለኝ ሞቻለ ሞቻለ የልጄን ሞት ማየት አልፈልግም እኔን አስቀድመኝ አንተ ደሞ ማን ነህ መላከ ሞት ምን ፈልገ ነው በጠየቁት መሰረት ነፍስ ሁሉ ውስጥ መጥቻለሁ በል እዛው እንደጀመርከው ጨርሰው ልጄኔ ነው ወይኒ በእናትህ ሬዲ ነው ደፋነሽ በጣም ይሁሉ ጫውጥቼ ኮዝ እንዲደርስ ያረኩት እኔ ነኝ እሺ አረ እባክህ ስጠኝ ወር ሙላል ግዢ ብዬ ወለድኩት እኔ መስሎኝ አረ እባክሽ እና እኔ ፍቀረን ያንቺ ብቻ ነኝ አይደለችም እንደሌላ